አገር ቤት ሳትሄድ በቤቴ ላይ ሞት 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 ሲመጣ አየው። አንድ ሞት አልቅሰ ስትመለስ ከትንሽ ቀናት በኋላ ደግሞ ሌላ ሞት እንዲሆን ያለቀ አዋጅ ነው ማየው። አንተ እዚህ ያለ እንጂ እኔ በጌታ መንፈስ ከዚህ ተነሳው ወዶላ አንድ አመት ወዶላ ሄርኩ ወዶላ ሄርኩ ሐምሌ 21 2014 ወንድሙ ጌታን የሚባለው እየመጣ መንገድ ላይ ሞቷል። አልሞተም ሞቷል ና ቶሎ ብለ ወደዚህ አለልታች ጀባለሽ ወንድሙ አለልታች ጀባችሁ ሰማ ሐምሌ 21 2014 ወንድሙ ጌታን እየመጣ መንገድ ላይ መናገር አልቻለም። ስለ ህይወቱ አላስረዳም፣ ስለልጆቹ አላስረዳም፣ ኑሮ ምንም አልተናገረም። በሆነ ሰዓት ላይ ደም ተፋ ደም ተፋ ደም ተፋ ደም ተፋ መንገድ ላይ ሞተ። መንገድ ላይ ሞተ ነው ሚስጥሩ። እስካሁን ምንም አታውቁም። ያለፈ ጉዳይ ሆነ እንጂ ጌታ ይሄ ነው ማየው። ሁለተኛ ነገር ከዛም ከዚህም ከዛም ከዚህም ተብሎ ሰዎች ባንተ ላይ በውሸት መጥቶ ለሶስት ወር አሳስሯል። አሳስሯል ሶስት ወር ይሄ ምን አይደለም። ያንተ ጓደኛ ወንድ ተብሎ የምትጠራውን እሱን ጭምር አሳስሯል። እሱ ታስሮ ያለ ባለቤቱ እሱን ፈታ ወታለች። እሱን ተበትኗል። ያንተ ጉዳይ እንዲህ ሆኗል። አሁን በጭንቅ ያንተ ያለ ጉዳይ ምንድነው? ቤቱ ውስጥ ልጅ ታሞ ነው ያለው። ዛሬ ባልጸልይ ህያው ጌታ ነው ምልክ ዛሬ ማታ ነበር ልጅ የሚሞተው። ሁለት ጉዳይ ይሆናል። አንደኛ ነፍስን የሚፈልግ ሰው በዚህ ሰዓት ጋምቤላ ያለው ወንድምን ቅም ባቲስ ብዙ መናገር ይችላል። ስለ ወንድሙ ጌታ አሳየኝ። ቀኑን አየው፣ ወሩን አየው፣ ጊዜውን አየው፣ በሽታን አየው፣ ደም የተፋ አየው፣ ሲሞት አየው። ምስሉ እናንተ ማናችሁ አታውቁም። አሁን ጌታ አሳየኝ። ቀጥሎ ነገር ለምን እንዳሳሰሩ ጓደኛ በዛ የመጣ ጉዳይ ሁሉ አንተ አታውቅም። የሱን ባለቤት አያታለሁ፣ ያንተን ቦታ ያለው ሁለት ጉዳይ ይሆናል። አንደኛ ባንተ ላይ ያለቀ የሞት አዋጅ ተሽሯል። አሜን አሜን። ሁለተኛ ዛሬ ማታ ልሞት ያለው ልጅ ካሳሁን ማነው ስሙ? ካሳሁን ካሳሁን የሞት አዋጅ ተሽሯል። እልልታችን ጀባለሽ ወንድሙ። እስቲ እኔ አልሞትም በል። እኔ አልሞትም። ድገም እስቲ። እኔ አልሞትም። የወንድሜ ልጅ ማሳየም አይወሰድም በል። ማሳየን ማንም አይወስድም። ልጆችም አይሞቱም በል። ልጆችም አይሞቱም። ወንዴ አይዞ በል። ወንዴ አይዞ። ባለቤት ብትሆንም ትመለሳለች። ጌታ ለአንተ በህይወት አንድ ቆንጆ ቀን፣ አንድ ጥሩ ቀን፣ አንድ መልካም ቀን ቢሆን ለአንተ በህይወት እቺ ቀን ብቻ ናት። አሜን። ቀጥሎ ስለ ወንድም ደም እግዚአብሔር ይበቀላል። አሜን። ይሄ ጉዳይ ለሁላችሁ ምስጢር ነው። አሁን ጌታ ያሳየኛል፣ መልካም ይሆናል። አንተም ትልቁ ስጋት ምንድነው? ሁለቱም ልጆች የሚሞቱ ይመስላል አይደል? ሁለቱም አይሞቱም። አሜን። አንድ በል። የወንድም ልጅ መጥፎ ጉዳይ ያለው ያም አይሰራም። አሜን። ሶስት ጉዳይ አርግልኝ። አንደኛ ሰዎች ተነስተውብኝ በጣም ሰግተ ፈርተ ያንተ ቦታ ሰዎች ሊወዝዱ ጫፍ ላይ ደርሰ እችን አፈር ይዤ ሄደና ብጸልይልኝ ብለ ይዘ የመጣው አፈር አንድ የወንድም ልጅ ልብስና ሁለት የልጆች ልብስ ሄቶሎ ይዘና እለታ ጽሁፈት ለጌታ ክብር ያለው አለ ወይ? ክብር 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 ክብር። አምላክ አለኝ እኔማ ጸሎቴን የሚሰማ እረ አምላክ አለኝ እኔማ ልመናዬን የሚሰማ ይጨብጨብ ለጌታ ክብር ያስገቡ እስኪ ሰምቶ የሚመልስ ሰምቶ የሚራራ ሰምቶ የሚመልስ ጨብጨባ እስኪ ለጌታ
Hallelujah. እናንተ እዚህ ቁጣለኝ እዚህ ቁም አይንን ጨፈን ጌታ መልካም አይደለ? የምስራች አንዴ አይኔ ክፈትልኝ አንዴ አይኔ እንዴት ነህልኝ? ሁሉ ሰላም ነው? ሰላም ነው። ይሄ ልብስ የማን ነው? እስቲ አሳየኝ። ልጆቼን? እህ? የሁለቱ? ሁለቱ? የልጆቼን? ያንተ ልጆቼ? አዎ። ይሄኛው የማን ነው? ይሄ ካሳን። እህ? ካሳን። ጉባኤ ለጌታ ክብር ያመጣ። እልልታ ጭብጨባ። ይሄኛውስ? የወንድሜ ልጅ ነው። እህ? የወንድሜ ልጅ። ቀና ከፍ አድርገህ። የማን ልጅ? የወንድሜ ልጅ። የሞተው? አዎ። እህ? አዎ። የሱ ልጅ? አዎ። እቺስ የማቹ ባለቤት? ምን አልከኝ? የማቹ ባለቤት። ጉባኤ ለጌታ ክብር ያመጣ። ወለል ተለስ ወለ ወይ? ሃሌሉያ። እህ አንተ ነው እንዴ? ይወንዴ። የማ ወንዴ? ያንተ ጓደኛ ለኔ ያላከልኝ። ጉባኤ ያጨበጭ። እለታ ጭበት ለጌታ ክብር ያለው አለ ወይ? ክብር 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 አምላክ አለኝ እኔማ ጸሎቴን የሚሰማ ሰይ ሰይ አምላክ አለኝ እኔማ ልመናዬን የሚሰማ ይጨብጨብ ለጌታ ጫርቆሉ ጫርቅ እኮ ነው የወንድሜ ልጅ አውርቶ ድጋሚ የማውራ መሰለን የካሳውን ጌታ ሲናገር በጫርቅ ጭምር ዛሬ ለሞት ያለው ካሳውን ይሄ ነበር። ይሄን አዋጅ ገለበጥኳለ። አሜን። ሃሌሉያ። በኪስ ታይሶ ለሰው የማይቻል እግዚአብሔር እልልታ ጭብጨባ ለጌታ ክብር። ሃሌሉያ። ይገባዋል። የምሰማ አምላክ አለ። አሜን። አባቷ ሞቷል። እኔ ጌታ ቀኖ አሳይቶ ግዚዮን አሳይቶ የሞቶ አባቱን ቦታውን ገዳዩን ጭምር አሳይቶ ይሄ ደሞ ጨርቅ የማን እንደሆነ ጌታ ካሳየ አሁን ደሞ ለማውራው ትንብት ጌታ ታማኝ ነው። አሜን። እቺ ልጅ ይሄ ቦታ እንኳን ሰው ሊወስድ ይሄ ልጅ ካሳውን እንኳን ለሞት ጤና ተመልሷል። ይሄ ቦታ ማንንም አይነካም። አሜን። የወንድሜ ልጅ አይሞትም፣ ልጆችም አይሞትም፣ አሜን፣ አንተም አትሞትም። አሜን። የጓደኛ የወንዴ ጉዳይ ተቀይሯል። አሜን። ሞት መልካም ይሆናል። አሜን። ነገር ሙሉ ተቀየረ። አሜን። ለጌታውን ባለቤት ደውዬ መናገር የሚፈልገው ነገር አለ። ለወንድ መናገር የሚፈልገው ነገር አለ። ያንተ ጉዳይ ሁሉ ይፈታል። አሜን። ዛሬ እንደዚህ መጣን በቅርብ ጊዜ ዛሬ ጫርቅ ዘመታን በቅርብ ጊዜ ከነሱ ጋር በአካል መተ እዚህ ቆመት መሰክራለሁ። አሜን። ጠብቀኝ ዘጋ። አሜን። እልልታ ጭብጨባችሁ ከዚህ በላይ ጭብጨባ ልታችሁ ይሰማል።